የግሪካን ዘሮችን ሰብስቦ በስነ ስርዓት እነሱ ተጨራምተው የሚበሉበት ትምህርት ቤት ነው ይሄ ትምህርት ቤት እንጂ አበሻ እኛሁን የትምህርት እድላችንን ማተን ስራ ስጡ ስንል ከበር ተባረን ያለ ነው ዎች ድራክ ያጨሳሉ ሴክል አቡጅ ዳለ ልጅ ልጇን ጋላ የሞተች ልጅ አለች እኔ ያውቃለሁ ከቢሮ አናገሬ ሰወጣ አቅም አለ ወይ ከነዚህ ሰዎች ጋር የምትታገሉበት አርፈ ተቀመጥ ነው ያለ በዲፕሎማሲው ላይ ጉዳት ያመጣል በተለይ የግሪክና ኢትዮጵያን ግንኙነት ያበላሻል ትምህርት ቤቱን መቅጣት እጅ አለበት ነው ነው ከመንግስት ጋር እጅ ያለበት ንክክ ያለበት ነው ነው ግሪክ ሴክሽን ውስጥ አሉ ሰራተኞች ክልስ የሚባሉት ማለት ነው እኔም ጨርሻሉ ከእነሱ ሁሉ የጨረስኩት የስራውን እድል ግን ለእነሱ ነው የሰጧቸው ዘርፏል የዚችን ሀገር ካፒታል ዘርፈዋል የዚችን ሀገር ኢኮኖሚ አቆርጉዘዋል እነዚህ ልጆች ይታየሆኑ እኔ እንደተበደልኩት እነዚህ ልጆች እንዳይበደሉ መንግስት እጁን ይክተጽ ጭለማ ነበር ህይወቴ በጭለማ ውስጥ የሚኖር ሰው እኔ ነው ግሪክና ኢትዮጵያ ከነሄሮድ ዘመን እስከ ባለቅኔው ሆሜር ጊዜ ከታላቁ እስክንድር እስከ ታላቂቱ ህንደኬ ዘመን ከዘጠኙ ቅዱሳት እስከ 19ጠኛው ክፍለ ዘመን የሲራራ ነጋዴዎች ወቅት የተሻገረ ለአለም የስልጣኔ ጮራ የማብራት የጋራ ድልጌቶች ናቸው ግሪካዊው ባለቅኔ ሆሜር በዘመኑ በአፍሪቃ ምድር ያበበችውን በአገር ኢትዮጵያ አወድሶ አንግሶ አይጠግብም ኮስመስ የተባለው ግሪካዊ ተጓዥ ስለ አክሱም ወርቃማ ዓመታት ለመክተብ በአራቋርጦ በነዞስ ካለስ መንደር ባዶልስቄ ሰነባብቷል የታላቁ ኢትዮጵያዊ ጋዜጠኛና የታሪክ ጸሐፊ ጳውሎስ ኞኞ አባት ያንን ባለ ብሩህ አእምሮ ልጃቸው ለመውለድ ከኢትዮጵያዊት ሴት ወይዘሮ ትበልጫለሽ አንድ አርጌ ቀየ መገኘት ነበረባቸው ይህ ሁሉ የሁለቱ ቀደምት ህዝቦች ውብ የታሪክ ሰበስ ሲመዘዝ የሚገኝ ሀቅ ነው በቅርብ አመታት ውስጥ ግን ግሪክም ሆነች ኢትዮጵያ ያለም ጭራ ሆነዋል የሶቅራጥስ ሀገር በአውሮፓ በዳሪዎቿ የተናቀች ድሃ ምድር ከሆነች አመታት ተቆጠሩ የቅዱስ የአሬድ ምድር ኢትዮጵያ ደግሞ ዛሬ ድረስ ልጆቿን በሰላም ማኖር ተስኗታል ከሁሉም የከፋው ግን ከሰሞኑ የአፍሪካ ዳሴ ቴሌቪዥን አገልግሎት አርቲስት ቴሌቪዥን በግሪካውያን ባለቤትነት በሚተዳደረው ከብዙ ስሞቹ ባንዱ የግሪክ ማህበረሰብ ትምህርት ቤት ብለን በምንጠራው የትምህርት ተቋም ውስጥ አተኩሮ የያዘው የምርመራ ዘገባ ላይ የሚታየው ነገር ነው ከዚህ ዝግጅት ቀደም ብሎ በጉዳዩ ዙሪያ ከሶስት በላይ ዝግጅቶችን አስተላልፈናል ብዙ ጋዜጦችና ብዙሃን መገናኛዎች የግሪክ ማህበረሰብ ትምህርት ቤት ለዓመታት ግብር ሳይከፍል በመሃል አዲስ አበባ መነገዱን ዘግበዋል ትምህርት ሚኒስቴር ከ2014 ዓ ም የትምህርት ዘመን በኋላ ማስተማር እንደሚከለክለው በአደባባይ ተናግሯል ብዙ ብዙ ነገሮች አልፈዋል ይህ ቀጥሎ የምትከታተሉት ታሪክ ግን ከሁሉም ይለያል እንግዳችን በጨለማ ውስጥ የሚኖር ሰው እኔ ነኝ ይሉናል እንዴት ስንል ጠይቀናችኋል አብረ እንታደም ከእንግዳይ ጋር ታመነ መንግሥት ውቤ ነኝ ቴድሮስ አይሉ ይባላለው በፊት ግሪክ ኮሚቴ ተማሪ ከግሪክ ትምህርት ቤት ጋር ምን አገናኘት መጀመሪያ በዚህን ጀምር በግሪክ ኮሚ ትምህርት ቤት ሲያገናኘኝ አባቴ በዛ ወቅት እነሱ ጋር ሰርቶ ነበረ የባንባ ስራ እና በዛ ምክንያት ነው አባቴ አንድ ልጅ ለመኖ እ ዛ ትምህርት ቤት ገብቼ መማር እድል ያገኘት አመት ምረቱ ቢያንስ ኦልሞስት ከ27 ዓመት በፊት ነው በግሪክ ትምህርት ቤት ህይወት በጣም ቆንጆ ነበር ሲጀምራት ያው ስመጣም ከቤቴ የመማረው በእግሬ ነበር የዳሃዲ ስለሆንኩኝ ከአዲሱ ገበያ እስከ ኦሎምፒያ ድረስ በግሬ እየተጓዝኩ አባቴ ይዞኝ ነበር የሚያስተምረኝ በዛ ሂደት ነው ትምህርቴን ተምሬ እዚህ ደረጃ የደረስኩት እንግዲህ አስራ ሁለት ክፍሎችን ይመስለኛል ተማሩ አስራ ሁለተኛ ክፍል ካጠናቀቁ በኋላ እንዴት ሆኑ ቀጣይ ህይወት እንዴት ሆነ አ ክፍል በጠናጠቁቅ በኋላ ያው እድላችን ወደ ስኮላርሺፕ ወደ ግሪክ ሀገር ነበረ በወቅቱ ያው በወቅቱ ያስተማሩኝ አባቴ ሚስተር ሲካስ የሚባሉ ነበሩ እሳቸውን ጥያቄ ጠየቅኋቸው እኔ ደሃል ቤተሰብ ወይምችም እዛ ግሪክ ሀገር ስለሌሉ እርዱኝ ብዬ ስጠይቃቸው አይ ኔ ልረዳ አልችልም አሉኝ ከዛ ሌላ ስፖንሰር አፈላለኩኝ ኢትዮጵያኖች ያው ሰው ተሌለን የትም ማንም ሊረዳን እንደማይችል ስላወቅ አንድ ኒኮላውስ ጋለውን የሚባል አስተማሪ ሲያሬን ለማቆት በሷ አማካኝነት ስኮላር ወረቀቶችን ይዞ ሄዶ እዛ የግል ትምህርት ቤት የጉል ኮሌጅ ያስመዘግበኛል። የግል ኮሌጅ ያስመዘገበኝ በኋላ ያን ወረቀት ይልክልኛል ያ ወረቀት የሚመጣው በጓደኛ ያራሻም ስለ በወቅቱ በጓደኛ አሌክሳንድሮስ የሚባል ነበር በሷ ፖስት አድራሻ ነበር ይመጣው በሷ ፖስት አድራሻ መጥቶ ሊሰጠኝም ፍላጎት አልነበረውም በወቅቱ ልጁ አሳልፎ ለዳይሬክተሩ ይሰጥና ያንን ወረቀቴን ያን ወረቀቴንታ እንደገና ሌላ ሰው እነሱ የውስጥ ስታፍ ሰራተኞች ስለሚታወቁ ሚስተር ሲካስ በወቅቱ የነበሩ ዳይሬክተር ነው ካቶፖዲስ ሚስተር ሲካስ ደግሞ የትምህርት ቤቱ ቦርድ አላፊ ናቸው ያንን ወረቀት ከእንግሊዝ ሀገር ና ከግሪክ ሀገር የናዚራ ምትባል አብደላ ምትባል ልጅ አለች አሁን ግሪክ ተሻግራበታለች የሄደችበት የኔም ወረቀት ማለት ነው በእሱ አማካኝነት ግሪክ ገባችበት እሱ እኔ ግን በወቅቱ ከሳምንት በኋላ ስለመጣው አልደረስኩበትም እነሱ ወርቀቱን ተሰርቶ በእኔ ስም እሱ አይለችበት ግን መጨረሻ ላይ የሰማት ምንድነው ነው ከስታፍ ሰራተኛ የነበረች ሚስተር ሲካ ጸሐፊ አሁንም እናገራል ሀና ባል አሁን ነፍሷን በገነት ያወረው ከእሷ ሚስተር ነው ወርቀትን ከግሪክ ሀገር ና ሀገር የተነጋገሩ የናዜራ ቤተሰቦች ሄዶበታል ያንተን ወረቀት አጽፎ ሄዶበታል ዘግታል ስለዚህ ምንም ለማድረግ አልችልም አሁን ይህ ሚስጥር ምን ያክል አንተ ነው ብላኝ ነገረችኝ አልቅሼ ተነስቼ ወደ ቤት ይርኩኝ ስትማሩ እስከ 1ስራ ሁለተኛ ክፍል ድረስ ምንም ተስፋ አድርጋችሁ ነበር የምትማሩ ይመስለኛል በግሪክ ቋንቋ ነው የተማራችሁ አጠቃላይ ትምህርቱም እንደ ግሪክ ማህበረሰብ ሆናችሁ ነው የተማራችሁት ና ተስፋችሁ ምን ነበር አው ተስፋ ያኔ ለአባቴ የሰጠው ተስፋ ጻን ሆኜ ልጅን እናስተምረናለን እና ትልቅ ደረጃ እናደስልሃለን እና ግሪክ ሀገርም የሄዶ ዩኒቨርሲቲና ኮሌጅ የመማር ድል አለው ብሎ ነው አባቴ በወቅቱ በነፃ ነበር የሚያገለግለው አባቴ ማለት እኔ እንደ ሰጥቶኝ ሲበላሽ እየመጣ የሚሰራ ማለት ነው ተያዥ ነው አባቴ ለእኔ እንደ ተያዥነት ማለት ነው ትምህርት ቤት ሲበላሽ ባንቦዎችን እነዚህ የሚሰራ ሰው ነው በቃ እኔን ተያዥ አርግቶኝ ማለት ነው እና በዛ ምክንያት ነው እዛ ትምህርት እኔን ገብቼ ልማር ቻልኩት በጣም ጥሩ ይመስለኛል ትናንትና ከቀናት በፊት ያደረግነውን ቃለ መጠይቅ አይተዋል ትምህርት ቤቱን በተመለከተ ና እንደው ቃለ መጠይቁ እንዴት አዩት ቃለ በጣም ቆንጆ ነው እና የተወሰኑንትን ላይ ቆንጆ ጥያቄዎች ያው ተብሎ እንትን አስተዳደር የነበረው ልጅም ኤልያስ የሚባለው ጥሩ ምሳሌ ነው የሰጠው አንደኛ ነገር በዛ ብዙ አመት ውስጥ አልፏል እሱ እንትና ሚስተማ ናቸው የሷይል አስተዳደሩም አሉ እሳቸውም ጭምር ግን እሳቸው ትንሽ ዋሽተዋል አቶሰን አዲስ ዘመን ጋዜጣ ላይ እንደወጣው ትምህርት ቤቱ እንኳን አደለም ልጨስበት ምንም አይነት ነገር መብቴ የሌለበት ጉዳይ ነው ብሎ ለአዲስ ዘመን መልስ የሰጡበት ነው ለትምህርት ሚኒስቴር ማለት ነው አቶ መኮንን የተባሉ የትምህርት ሚኒስቴር ዳታ አስፋው መኮንን ነው ለሳቸው የሰጡ ናቸው በወቅቱ እዚህ መልስ ላይ እንግዲህ አሁን የሰጡት መልስና አጋጅ ሰዋቸዋል የተጋጨ መልስ ነው የሰጡት ሳቸው በወቅቱ እኛ ዛ ጋዜጣ ላይ ስንሰጥ ፉል የሆነ ኢንፎርሜሽን ነበር ልጆች ድራክ ያጨሳሉ ሴክሽዋል አቡጅ ዳለ በሚነገርበት ትምህርት ቤት ላይ የሚያውቁት ሚስተር አንደኛ ነገር የሰው አስተዳደሩ የትምህርት ቤቱ የግሪክ ሴክሽን አስተዳደር ልጅ ተይዞ ከዚህ እንግሊዝ ሀገር የገባበት ነው በድራክስ ይሄ እውነታን ቤቱን ቦርዱ ያውቀዋል በመቸርቸር እና ወዲያውኑ ገንዘብ ተከፍሎ እጅ ከፍኝ ተይዞ ወዲያውኑ ቪዛ ተመቶለ የሄደ ነው አሁኑ ሚስተር ካቶፖዝ የሚባለው ይሄ ህዝብ ያቀው ነው የወላጅ ቤተሰብ የሚያቀው ነው ስለዚህ የለም ያለው ነገር ይሄ ሀሰት ነው አለ ይጨሳልም ይቃማልም ብዙ ነገር ይደረጋል እና ይሄ ሀሰት ሆኖ አንጻር ማለት ነው ሌላው ትክክለኛ ነው እነ ሚስተር ሲካስ የሚሰሩት የወረደ ነገር ነው ልጁ የሚሰራ የወረደ ነው የሆነ የትንሽ ቤት አንድ ቦርድን አይደለም ትንሽ ትምህርት ቤት የሚያስተዳድ ሰዎች ናቸው የሚያስተዳድሩት አንደኛ ነገር በዙሪያቸውን ገቦ የሚሰሩት ስራ የግሪካያን ዘሮችን ሰብስቦ በስነ እነሱ ተጨራምተው የሚበሉበት ትምህርት ቤት ነው ይሄ ትምህርት ቤት እንጂ አበሻ እኛውን የትምህርት እድላችንን ማተን ስራ ስጡት ስንል ከበር ተባረን ያለ ነው ከበር በቃ ለምን ሞር ኢንፎርሜሽን ያውቃሉ የሚል ጭንቅላታቸው ስላለ የጽዳት ሰራተኛ ሆነን እንኳን እንድንሰራ አልተፈቀደልንም ስለዚህ የእነሱ ተግባር መንግስት ይፍረደው የሰሩ ስራ በጣም ረቂቅ ነው በጣም እኛንም ጎርተውናል የወደቁ ልጆች አሉ የሞቱ ልጆች አሉ ታንቆ የሞቱ ልጆች አሉ ልጅ ልጇን ገላ የሞተች ልጅ አለች እኔ ያውቃለሁ የኛ ባች ከሶስት አራት ዓመት በፊት የነበረች ልጅ ነች እንግዲህ ተደፍራ ደግሞ ከእኛ ትምህርት ቤት በጀርባ አለች እሷን ን ራሱ አዲስ ዘመን ላይ ላካትሳት ነበር አልፈልግም ነው ያለችኝ ቢዶን እንግዲህ አስበው የሰው ልጅ ወረቀቷን ተነጥቃ ስኮላርሽፖን ተነጥቃ ሌላ ሰው ሄዶባት ከትምህርት ቱ አሰናብተዋታል ከግቢ ውጭ ይህንን ታሪክሽን ሽን እንዘግበው ብለን ብንላ ትንቢ ነው ያለችው እና ይህን ያህል ደረጃ ነው እንትናቸው እንደ ይህም በተመለከተ እንግዲህ እንዳየት ይመስለኛ ከ1996 አካባቢ ጀምረው ዘጠናስምንት በኢትዮጵያ አቆጣጠር በፈረንጆቹ ላይ ስድስት ጀምረው ነው የወጡ እርሶ ከትምህርት ቤቱ ምን አይነት ትግል አደረጉ መብቶን ለማስከበር ተቋማት ጋር ሄዱ ወይ ተቋማት እንዴት ነው የሚያስተናግዱት አዎ ተቋማት ከ አለው ሸገር ሬዲዮ ጣቢያ ሄጄ ተቀርጫ አለውም ሸገር በጣም አደንቀው ሬዲዮ ጣቢያ ነው አብተትሎ ትምህርት ሚኒስቴር ሄጄ ውጭ ጉዳይ ሚኒስቴር ሄጅ አለው ደግሞ ምንድነው ሴቶችና ህጻናት ሚኒስቴር ሜጃ አለው አዲስ ዘመን ጋዜጣ ሰጥቻለሁ ወረቀቱ የሰጠት ወረቀት አለ የበተንኩት ወረቀት ማለት ነው በዛ በየርኩባቸው መስሪያ ቤቶች ስኮላርሽፕ ቢሮ ሜጃ አለው ምንም አይነት እንደውም ስኮላርሽፕ ቢሮ ሄጄ የሚገርም ነገር አቅም አለ ሆይ ነው ያለኝ ከቢሮ አናገሬ ሰወጣ አቅም አለ ወይ ከእነዚህ ሰዎች ጋር የምትታገልበት አርፈ ተቀመጥ ነው ያለኛ ወጣት ልጅ ማለት ነው ስለዚህ ምንድነው ነው ሬዲዮ ማንሸገር ሬዲዮ ጣቢያ በጣም ትልቅ ጣቢያ ነው አስታውሰዋለሁ ቀኑን 2011 ሀምሌ ወር አራት ሀምሌ አራት ሀምሌ አራት ላይ ዘግቧቸዋል የቀን በራቸውን ዘግተውባቸው ኢንተርቪ ሊያደርጓቸው ሲሉ ምንም አይነት ምክንያት የለን ብለው በሩን ዘግተውባቸው አየር ላይ የተዘገበባቸው ከዛ በኋላ አዲስ ዘመን ጋዜጣም ሄጄ ኢንተርቪ አድርገውኛል እንደውም እስከ ማስፈራራት ድረስ ነው የደረሱት ልጅቷን እንዳትዘገብ ይሄን ነገር ብለው አስፈራርተዋት እዘግበዋለ ትምህርት ሁላ ገብታ የትምህርቴቱን ስታፍ የአዳሪ የሚኖሩበትን የወንዶች የሚኖሩበትን የአስተማሪዎች የሚኖሩበትን ይህ ሁላ እዚህ ላይ ተዘግቧል በስነ ስርዓት የአስተማሪዎቹ አልጋ ጎን ለጎን እንደሆነ ዶርማቸው ማለት ነው የሴቶቹ አስተማሪዎች ና የወንዶቹ አስተማሪዎች አልጋ ጎን ለጎን ቤታቸው ሩማቸው ማለት ነው ይህ ሁላ የሚባለው ውሸት ነው በስነ ከልጆች ጋር ይገናኛለሁ እነሱ ሰልፊሽ የሆነ ነገር የሚሰሩት በቃ እና ብዙ ነገር ተደርጓል እዛ ትምህርት ቤት ውስጥ እና አይደለም ማለት እኔ ያለፍኩበት ትምህርት ቤት ነው እነሱንም ለብዙ አመታት አውቃለሁ ከ2 ከ አመት በላይ አቃቸዋለሁ እንግዲህ ሴክሽኑ ሳይቋቋም በፊት ስለዚህ እነሱ እንደ ቤተሰብ በስነ ስርዓት አቃቸዋል እና ጥሩ ነገር የሰሩት ነገር የለም በዚህ ትምህርት ላይ ላይ ከዝርፊያ በስተቀር ከመዝረፍ በስተቀር ዋቴቨር ጋዜጠኛ እንኳን ሲላ ገንዘብ ይዞ የሚሄድ ሰው ነው እኔን እንኳን አያናግረኝም ውጭ ውኝስ ቆሜ ሳናግር በቃ ደንትንም ሪፖርት አድርግ ያለው ባምቢስካ ያለ ስቴሽን አለ ኢሳት ኢሳትም ቴጋ ገብቼ በስነ ስርዓት አናገርያት አለው ሰራ ላአለ እኔ መረጃ ቲቪ አግኝች ነው መረጃ ቲቪ ሰራለች እና ሄ ነው ደጋግሞ በብዙ ቃለ መጠይቆች ግብረሰዶም ሳይቀር ይፈጸማል ይላሉ እንዴት አወቁ እሱን ነገር እኔ ግብረሰዶም ይፈጸማል የተባለው ነገር በ2000 ኦልሞስት 2000 አራት አምስት አራት ሶስት አካባቢ ላይ ተማሪ ነበርኩ እዛ ለጨርስ ሁለት ዓመት ሲቀሬ ማለት ነው በፈረንጆች እና በዛ ሰዓት ላይ የፓትሪያርክ ቤት ሰራ ነበረ ትራንስሌት ሰጥ ነበረ ፓትሪያርክ ቤት ማለት ኪሎ ያለው እዛ በምንሰጥበት ሰዓት በማያው ነገር ምንም ሳትስፋክን አይሰጠኝም አንደኛ ነገር ፓትሪያርክን የሚያክል ነገር ሴት ገብቶ ቤቱ ያራል የማያው ነገር ፓትሪያርክን የሚያክል የግሪክ ፓትርያርክ አልፎም ተርፎም ደግሞ ቄሱ ዚፒያሳ የሚኖረው ቄስ ራሱ አንደኛ ከወንድ ጋር ጋይድ የሚያደረግ ነው ይሄን የግሪክ ህብረሰብ ያቃል በሰነስ ድፍን ግሪካኖች እዚህ ያሉት ያቃል የዛኛውንም ፓትሪያርኩን ቢሆን ግሪክ ቸርች ገብቼ ቅዳሴም ሰርቻለሁ ጻኖኝ እንኳን እጃቸውን ሊስሙ እንኳን ሰላም ሊሏቸው ህብረሰቡ ያውቃቸዋል እስከ ግሪክ ሀገር ድረስ ተግባራቸውን ያቃሉ ስለዚህ እኔ በስነ ቤት የተገዛላቸው ሴቶች አቃለሁ ንብረት ያፈሩ ሴቶች ያውቃለሁ በጻነታቸው በሀያመት አምስት ዓመት ንብረት አይፈሩ እዚሁ አዲስ አበባ ውስጥ አቃሉ እንደ መረጃ ማቅረብ ይችላል እነሱ ማለት ነው ስለዚህ እነሱ እንደ ይሄን ያህል ድርጊት እየፈጸሙ እዚ ሀገር ላይ የኖሩ ሰዎች ናቸው ለብዙ አመታት ለሀምስ አመታት ለአርባ አመታት የሰሩ ናቸው እነዚህ ሰዎች የግሪክ ትምህርት ቤት እንግዲህ አዳሪ ትምህርት ቤቱ ነው የእርስ የተማሩበት በምን መስፈርት ነው የምትገቡ ለመማር የእርስ ነግረውኛል በተለየ ነው ግን አብዛኞቹ ኢትዮጵያውያን እንዳሉ እንሰማለን እንዴት ነው የሚገቡ መስፈርቱ ምን አለ መሰለ በድሮ ጊዜ የግሪክ ዜጋ ነው የሚባለው በድሮ ጊዜ የግሪክ ዜጋ ያላቸው ነው የሚለው ሀፍከስት ሀፍከስት ማለት የግሪክ ዜጋ ያላቸው እነሱም የግሪክ ዜጋ የሚባሉት ከየት አካባቢ መሰለ ፈልሰው የሚመጡት ከዶምቢዶሎ መቱ ከኢሊባቡር ድረስ ነው የግሪክ የገበያ ትስስር ነበር በዛ ሰዓት በዛ ጊዜ ማለት ነው እነዛ ግሪኮች እዛ ነጋዴዎች ናቸው ቡና ነጋዴ ናቸው የጨው ነጋዴ ናቸው የተለያየ የንግድ ማዕከል እዛ የከፈት ሰዎች ናቸው የእነሱ የልጅ ልጆች ከዛ መጥተው እዚህ ቦርድ ላይ ይማራሉ ከዛ ምንድ የተደረገው ሚስተር ሲካስ እዚህ አንዳንድ የጥበቃ ልጆች የቧንቧ ሰራተኛ ልጆች የሞግዚት ልጆች እነዛ እነዛ ልጆች እንዲማረው አለው ያው ሳትስፋክሽን እድል ለመስጠት ማለት ነው እድል ተሰጥቶም ብዙ ተማሪዎች በዚህ ትምህርት ቤት ውስጥ አልፎ ዩኒቨርሲቲም ገብተው ብዙ ደረጃ የደረሱ ልጆች እናቃለን እና አሁን በግሩፕ ውስጥ ራሱ አሁን በእኔ በመረጃ ቲቪ ግሩፕ ውስጥ 158 ጓደኞች አሁን ግሩፕ ፈጥረው ግሪክ ኮሚቲ ግሩፕ ፈጥረው አለም ላይ ሰው እየረዱ ነው ያሉት አሁን በአሁኑ ሰዓት ማለት ነው እርስ ቃለምን ጠይቅ ላይ ወጥተው ችግር እንደገጠመውት ኑሮት እንደከፋ ከተናገሩ በኋላ ማለት ነው ኑሮ እንደተከፋ እና ብዙ ነገር እንደሆንኩና ሄርኩባቸው መንገድ ምንም ነገር እንዲሳካ እንዳልቻለና መረጃ ቲቪ ላይ ሲያዩት አሜሪካ ሀገር የታየው የአደዋ ድለት የተለቀቀው ያኔ እና አይተውት እዛ ሰዓት ላይ እንደሁም በአደዋ ድል ማግስት በሳምንቱ ነው ኮቪድ የመጣውና ኮቪድ በዛ ሰዓት ላይ መጣ ቤታቸው ተዘጋባቸው ያው ሊደርኝ ያልቻሉ በአመቱ ግን እርዳታ መረዳት አለበ ብሎኝ የፕላንቢንግ ቃዎችን አንዳንድ ፔመንት እንትናቸውን ረድተውኛል በዚህ በወኪላቸው ማለት ነው እዚህ ያሉ ተማሪ ስላሉ በእኛ ትምህርት ቤት ውስጥ የተማሩ በእነሱ አማካኝነት ደርሶኛል ሰጥተውኛል እነሱ ፕላንቢንግም ሰራበትን ማለት አዲስ ዘመን ጋዜጣ ላይ የእርስ ታሪክ በወጣ ጊዜ አቶ ወሰን ውበት ተጠይቀው ነበረ ስለ ጉዳዩ ና በጊዜው ይመስለኛል አካባቢ ስራ እንደነበረውት እና ስራ በትክክል እየሰሩ እንዳልነበረ አንስተዋል ና የግል ድክመት ቢሆን አሁን የእርስ ጉዳይ ትምህርት ቤቱን እንዴት ሊገልጸው ይችላል የእርስ ህይወት ውስጥ አለመሳካት ው የኔ በዛ ወቅት ላይ የምናረጉ መሰለ ጥያቄ አቅርቤላቸው ምንድን ያደረጉኝ ኮንትራ ስራ ይሰጠው በዛ ኮንትራ ስራ እንዲሰራ ተደረኩኝ ኮንትራ ስራ ማለት በየአመቱ እየፈረምኩ ማለት ነው አለ ውል የእኔ ጓደኛውን እዛ ግሪክ ሴክሽን ውስጥ አሉ ሰራተኞች ክልስ የሚባሉት ማለት ነው እኔም ጨርሻ አሉ ከእነሱ ኩል የጨረስኩት የስራውን እድል ግን ለእነሱ ነው የሰጧቸው እኔ ኢትዮጵያዊ በመሆኑ የከበር ውጭ ነው የሆንኩት እነሱ ግን ዜጋ ስለሆኑ ደም ስለሆኑ እዛ ፊልድ ተሰጥቷቸው እየሰሩ ነው ተላላኪም ቢሆኑ አንዳንድ ነገርም ቢሆን ደመዛቸው እሬል ነው በአሁኑ ሰዓት ማለት ነው ተከፋዩ ከ20 ብር በላይ ነው ከ ብር በላይ ነው ደመዛቸው በየትኛው መስፈርት ነው እስቲ አንድ ልጅ ግራጀት ያደረገና ውጤት ያለው ልጅ በዚህ መስፈርት እኔ አሁን አስኮ ላይ የሚከፍልኝ ገዘ 2000 ብር ነው ፐርመንዝሊ 2000 ብር ነው ኢትዮጵያ ብር የሚከፍሉኝ። ተመሳሳይ የስራ እድል ያለው እዛው ግቢ ውስጥ የኔ ጓደኛ 15000 14000 ብር ነው የሚከፈለው የሱ በደሙ ነው የእኔ ደግሞ በኢትዮጵያ ይደም ነው የሚከፈለው ስለዚህ እኔ ያንን እርምጃ ሰርኩት ምንድነው በወቅቱ ያሰሩኝም የነበረው ከግቢ ውጭ ነው ከግቢ ከራጌል ቤተክርስቲያን ፍለፊት ያለ መንግስት ለማት ብሎ ያጠረበት ቦታ ላይ መታወቂያ እንኳን አልተሰጠኝም ህጋ የሆነው ውስጥ ያሉ ሰራተኞች አሉ ውስጥ የሚሰሩ ልጆች ማለት እኔ ህጋ ያደለው ከግቢ ውጪ ከግቢ ውጪ ሰሰራ ነው ያደረጉኝ ከሰው ጋር እንዲጋጭና ከሰው ጋር እንድጣላ ነው ለምን ከግቢ ውጪ ህግ አይደለም መንደር ላይ ነው የምጠብቀው መንገድ ላይ መተዎች የዛጋ ጫ ጥቅም አሉ ልጆች ድርዮች እዛ ጋ ንት ይላሉ ይናኮሱኛል ገብተው እንደ ልብ ብዙ ነገር ሲያደረጉ በቃ አችሁ ብዳረ እኔ አይምሮዬ ለምንድነ ይህን ስራ ማልተ በቃ ምንድ ነበር የሚጠብቁ ጽዳት ነበር ምጠራው የዛ የውጭውን አካል ጽዳት ኮተኩት አታክልት አጠጣለው ሳሮችን እንትን ላለሁ በአታክልተኝነት ነው የቀጠሉ ምን አለ እዚያ ምን ነው ፓርክ እንደዚህ ያማረ ፓርክ የግሪኮቹ ነው የግሪኮቹ ውጪ ውስጥ ያሉት ሰራ ውስጥ ቋሚ ሰራተኞች ናቸው ቤት ማለት የአገልግሎቴ ኮንትራ ሰራተኛ ስለሆንኩኝ ውጭ መድበውኝ ያሰሩኝ ነበር ከግቢ ውጭ ማለት ነው አስኮ ማለት ነው አስኮ የማቃብር ነው የመቃብር ስፍራቸው ነው ካቶሊክ በዛ ጋር የግሪኮቹ በዚህ ጋር ስለዚህ የመቃብር ስፍራቸው አካባቢ ነው እዛ አዲስ ላይ ነው እንደ ትምህርት ቤት ሲያዩት አሁን ግሪክ ማህበረሰብ ትምህርት ቤት የግሪክ ቋንቋ የሚያስተምረው ነው እንደዚህ የበደላችሁ በዋናነት በአጠቃላይ አሁን ያለው የግሪክ ትምህርት ቤት ምን ያለ ይመስልታል ብዙ አሁን የእንግሊዝኛ ቋንቋ ብዙ ገንዘብ እየከፈሉ የሚያስተምሩ ወላጆች ናቸው በአብዛኛው ጉዳዩ ወደዚህ የሚያመጡት እና ብዙ ተበደለናል ይላሉ እርስ ሲያዩት እንዴት ነው ትምህርት ቤቱ አዎ ትምህርት ቤቱ በወቅቱ ለምና ለመሰለ የሚታወቀው ግሪክ ኮሚኒቲ ስኩል ነው ትምህርት ቤት ነው የሚታወቀው በህጋዊ መንገድ ማለት ነው በህጋዊ መንገድ እኔ እየተማርኩ እያለ ነው የትምህርት ቤት የተመሰረተው እዛ የእንግሊዝኛእንግሊዝ ሴክሽኑ ማለት ነው የእንግሊዝ ሴክሽኑ እንደ ማዕከል አርግተውት ነው ትምህርት ቤት አርግተው ነው የመሰረቱት አንደኛ ነገር ህጋዊ ፍቃድ የለውም የሚታወቀው በዛኛው በዛኛው ሽፋን እየተደረገ የምንማርበት እኛ ነን አሁን 204 በፈረንጆች ኢኮኖሚ ክራይሱ ከመጣ በኋላ ኢኮኖሚ ከመጣ በኋላ ምንድ ነው የተደረገው የግሪክ ሀገር ስኮላርሽ መስጠት አቁመዋል በቃ ኦሬዲ የግሪክ ሀገር ስላቆመ እዚ ጋር መጠቀም ያለባቸው ምንድነው በዚኛው ትምህርት ቤት ይህን ትምህርት ቤት ማስተዳደር ከግሪክ ሀገር አስተማሪዎች ያመጣሉ በዶላር ይከፍላሉ ይህኛው ትምህርት ቤት እንዳይናድ ይደረጋል የቱ ግሪክ ሴሽን እኛ የተማርበት ማለት ነው ለምን ያኛው አይታወቅም ገብተዋል የግል ባለሀብት ልጆች ነው የሚማሩበት የአምባሳደር ልጆች ነው የሚማሩበት ሰፊ ክፍያ ነው የሚፈጸምበት ታክስ አይከፍሉ ግብር አይከፍሉ አገሪቷ ላይ ግን ወላጅ ቤተሰብ ግብርና ታክስ ይከፍላል እንዴት አልጠየቀም ግብርና ታክስ እየከፈለ የሚያስተምር ልጁን ይሄ ገንዘብስ የት ገባ ብሎስ የሚታሰበው በአመት እርግጠኛ ነኝ አንድ ልጅ የሚማረው 7 8 ሺህ ብር ነው ኮስቱን አስበው ወደ መቶ ተማሪ አለ ይሄ ሁላ ገንዘብ ወዴት ነው የሚበራው እነ ሚስተር ሲካስስ እነ ጋቢስ ይህንን ጨዋታ የሚያዞሩት ከነማ ጋር ነው እጅ ያለበት ነው ምለው ከመንግስት ጋር እጅ ያለበት ነው ያለበት ነው ስለዚህ እነሱ ፈርጠም ያለ ገንዘብ ይዘው አገራቸው ኢንቨስት ያደርጋሉ ዶላሩን እየሰበሰቡ ይሄዳሉ እዛ ኢንቨስት ያደርጋሉ ክረምትን ተዝናንተው መተው አንደገና እዚህ የዘላለም ህይወት ይኖራሉ በሀገራችን ላይ ማለት ነው ይህን መንግስት ገብቶ በስነ ስርዓት እነዚህ ሰዎች መታሰርምት አለባቸው መታሰር አለባቸው ዘርፏል የዚችን ሀገር ካፒታል ዘርፏል የዚችን ሀገር ኢኮኖሚ አቆርጉዘዋል ሌላው ትምህርት ቤት ነሊስ አይሴስ እነዚህ ትምህርት እየከፈሉ ነው ይማሩ ልጆቻቸውን ለመንግስት የሚገባውን ገቢ ነው የሚከፍሉት እና ከዚህ በላይ እነዚህ ይሄ ስ ምን መቶ ነው አሁን በነጻነት ይህን ያል ኮፊደስ ኖሮት መሀል አዲስ አባ ላይ የሚያስተምረው ይሄ ታሳቢ መደረግ አለበት ትምህርት ሚኒስትር መጠየቅ አለበት ውጭ ጉዳይ ሚኒስትር መጠየቅ አለበት አሁን ትልቁ ነገር እኔ የሚያሳስበኝ ደግሞ የግሪክ ሴክስ ነው ልጆቹ አልቀዋል በእኛ ጊዜ እንኳን የነበረ ስኮላርሽፕ ነው የሚመጣ ስኮላርሽፕ ነው ጓደኛም ይልክላል አስተማሪም ይልክላል ትሄዳለን አሁን ግን ስኮላርሽፑ አልቋል የግሪክ መንግስት እዚህ ቪዛ ሴክሽን አምባሳደር አይቀጥርም ስታፍ ሰራተኞች ቀንሷል አሁን የሚተዳደረው በምንድን ነው በቆንሲሏ ነው አስብ ይሄን ያህል ኢኮኖሚክ ክራስ ስላለባቸው ማለት ነው ኤምባሲው እነዚህ ሰዎች ግን ይሄንላ ገንዘብ እያገኘው እነዚህ ልጆች በዳቦ እየተራቡ ነው ያሉት እነዚህ ልጆች የመነመኑ ነው ሀምሳ ሀያ ተማሪ ሆኑ ለምናና በእኛ ጊዜ እነግረሃለሁ ወደ 17 ሳብጀክት አለን 17 ሳብጀክት ማለት ስንት አስተማሪ መጥቶ እዚህ እንደሚያስተምረን ነው በወቅቱ በእኛ ጊዜ ማለት ነው ያ ደግሞ አምስት ተማሪ ለሀያ ተማሪ አስተማሪ ከዛ ሀገር ይመጣል ምን ያህል ካፒታላቸውን ኢንቨስት እንደሚያደጉ ና ሰዎች እነዚህ ልጆች እኮ በ መንገድ ላይ ይወደቁ ናቸው በትክክል ትምህርታቸውን አይማሩ የሚያስተምራቸው አምስት አስተማሪዎች ናቸው በእኛ ጊዜ ሀ ከሀያአምስት በላይ ነው ኤሌመንታሪና ና በጣም ካፒታላ ያለው ኢንቨስት የሚደረገውን ከዛ ነው የግሪክ መንግስት ነው ገብቷላል አሁን ግን መጫወቻ እያደረጓቸው ነው እነዚህ ልጆች ሁን እንደኛ የጣፋንታቸው ምንድነው ነገ ነው እኔ የሚያሳስበኝ እሱ ነው መንግስት ይህን ነገር ገብቶ ኢትዮጵያኖች ናቸው ግሪክ የሚባል ዜጋ የለም እዛ ግሪክ ሴክሽን እኛ የለም ቢጣራ አሁንም እንደምን እንደዚህ አሁን ትምህርት ሚኒስቴር አጣርተው አዲስ ዘመላ እንዳገኘው አሁንም ኢትዮጵያኖች ናቸው ያሉት እዛ ለዝርፊያ መንገዳቸው ነው አሁን የሚያመቻቹት ዞሮ ዞሮ ያው ቦርዱ ያው ነው የዛሬ ሀያ አመትም የነበረ ሰው ነው ዛሬም ቦርድ ላይ ቁጭ ያለው ብሎ አሁንም ቦርድ ላይ ያለው ሰውዬ ያው ነው ከነሱ ጋር ሲማገት እንደውም ሰውየውን ስለጣሉት ነው ልጁና ሰውየውን ስለጣሉት ነው ከነሱ ጋር ፋይት ነበራቸው እኛ ውሰድ እርስዎ ይብቀውት ከ20 በፊት ዞሮ ዞሮ እነዚህ ልጆች ታሳቢ የሚደረግ ያለበት መንግስት እነዚህ ልጆች ማየት አለባቸው የእኛው ልጆች የሚሰቃዩት ነገ የትም አይዱ አንደኛ የተመጣጠነ ትምህርት አያገኙም የተመጣጠነ አስተማሪ የላቸውም በክላስሜት ውስጥ አንድ ተማ አስተማሪ እንዲህ ነው ለሁለት ተማሪ የሚሆነው ለሶስት ተማሪ በፍጹም አይፈቀድም በቃ የገንዘብ መበያ ዘዴ ነው የሚመጡት አስተማሪዎች ደግሞ ብቃት የላቸውም ልነግር አሁን የሚመጡ አስተማሪዎች ብቃት የላቸው ረ እድሜያቸው ከሰ አምስት በላይ ነው ማየትም ይቻላ ነው ይመርመር ተተባል ማለት ከሰማኒያ በላይ ነው ጦረተኞ ሲንዳክሲ ጦረተኞች ናቸው መጫዋች አሉ ለእነዚህ ሰዎች ገንዘብ እየከባል እድሜን ማራዘም ማለት የያዙት ሂደት ይሄ ነው ሌላ ነገር ምንም ነገር የላቸውም ስለዚህ መንግስት አይኑን እነዚህ ሰዎች ላይ አድርግቶ እርምጃ መውሰድ አለበት ምን አይነት እርምጃ ይመኛሉ እርሶ እርምጃው እስከ መዘጋ ድረስ ነው እስከ መዘጋ ድረስ በቃ ይሄንን የሚያክል ጨዋታ ለ21 22 ዓመት ይሄ ትምህርት ቤት ሲበዘብዝ የነበረ መሀል አዲስ አበባ አንደኛ ነገር የትምህርት እንትን እንኳን የላቸው የሚያሳዝን ኢንዲያን ኮሚቴ ማህበረሰብ በእነሱ ጭንቅላት ተጠቅሞ ነው የሙላ አመስ ይበዘብዙ የነበሩ ማስተርስ ያላቸዋሉ ፔችድ ያላቸዋሉ ይቀጥራሉ ምንጨነቃቸው የእነሱ የመበዝበዣቸው መንገድ ነው መበዝበዣ መንገዳቸው ነው እነሱን ጭንቅላታቸውን እየተጠቀሙ እነሱ ይዘርፋሉ የመንግስትን ግብር እንኳን ወላጅ ሲከፍል በስነ እንኳን ታክስናንት ነው ለኪሳቸው አድግቶ የሚሄዱ ሰዎች ናቸው ስለዚህ መንግስት ትምህርት ሚኒስቴርም ውጭ ጉዳይ ሚኒስቴርም እነዚህ ሰዎች እንደውም እስር ቤት መግባት አለባቸው ገንዘቡን ከፍለው እስር ቤት መግባት ያለባቸው ሰዎች ናቸው ከአንድም ሁለቴ ግሪክ ሀገር ላይ አስተማሪዎቻችን ሲነግሩ ፍርድ ቤት የቀረቡ ሰዎች ናቸው ለምን ልጆች እዚህ ሀገር ላይ እንዴት እንደሚያርጉና እንደሚስተናገዱ ስላዩ እዛ ጋዜጣ ላይ ሚስተር ሲካስን ጋቢ ነው ይህም አይዋሽ ነው ግሪክ ሀገር ማለት ነው እንደሚዘርፉ ከዚህ አስተምረ የሄዱ ሰዎች እና ውሳኔ መስጠት አለበት መንግስት ነው ብለው የትምህርት ሚኒስቴር አንድ ባልደረባ አቶ አስፋው መኮንን ከአራት ዓመት በፊት በዲፕሎማሲው ላይ ጉዳት ያመጣል በተለይ የግሪክና ኢትዮጵያን ግንኙነት ያበላሻል ትምህርት ቤቱን መቅጣት እንዲህ የሚል ነገር ብለዋል እርስ ምን ይላሉ ከዚህ ጋር በተገናኘ ምክንያቱም እርስ ከግሪኮች ጋር ኖረዋል ለባለ ውለታ ይችላሉ የመሳሰለ ነገር አይተው አዎ አሁን እሳቸው የተናገሩት የግሪክን ማህበረሰብ ዲፕሎማቲክ ያጣጥላል ነው እንደት ነው እነዚህ ሰዎች ሌላው ሰው እየበላ ሌላ ሰው ይሙት ነው እነዚህ ሌቦች ናቸው ሌቦቹን አባረ ነው ሌላ ሰው ማምጣት ያለበት እንጂ እነዚህ ሌቦች ሰሆኑ መፈረጃ አለበት ገብቷላል ትምህርት ሚኒስቴር አምኗል እኮ ትምህርት ሚኒስቴር እኮ ለእኛ ደብዳቤ ያልሰጠ ሰው እኔ ሁለት ደብዳቤ ሰጥቻቸዋለሁ መልስ ያልሰጠ እኔ እንደውም የሚገርም ነገር ደብዳቤ ሰጥቼ በሳምንቶ የኔ የእኔ ደብዳቤ ተደብቆ የሰጠችኝ ልጅ እኮ እዚህ አካባቢ ነች ያለችው እዚህ ቢሮ ብዬ ስናገር ልጅቷ የአመት ረፍቶች ዳለች ነው የተባልኩ ደብዳቤውን ደብቀሁት ምን አይነት ቼን እንዳላቸው እንግዲህ ከትምህርት ሚኒስ ሲሆ መጨረሻ ላይ በሰ 15 ቀን ስመጣ እንደ ድንገት መታ ነበር ሲበረበር ተገኘ ደብዳቤ በቃ ፍለፊት እኔ ዋና ኃላፊ ቤት ገብቼ ያናገራለሁ እዚህ ደብዳቤ ሰጥቻለሁ እታች እንትን ላይ አስፈርሜን የሰጠዋቸው ሲባል ያን ወረቀት አገኘው ማን ያቀርባል ጻፊውን ያደንቀታ ለውነት ነው እላይ ድረስ ያዛቸው ነው ያለች እንደዚህ መሰረተኛ አለ እንግዲህ ቼናቸው ለ10 15 አመት አንድ ላይ ነው ነው የሰጠው መልስ እንኳን ለኔ አይደለም ለትምርት ሄቱ መልስ ያሰጠሰ ነው ነው አቶ አስፋው ማለት ነው መተው ኢንተርቪው አርግቷቸዋል ዘገባ ላይ ሸገሮች አላቅም ነው ያለው አላቅም ግሪክ ኮሚቴ ትምርት ታያቁም አላቅም ዘገባው ላይ እንግዲህ ጠዋት ሁለት ሰዓት ላይ የተዘገበው ዘገባ ላይ ሸገር ላይ አላቅም ነው ያሉት እንግዲህ እንዴት አ በእናንተ ስም ነው የሚስተዳደረው ና አንዳንድ ዲፕሎማሲዎች ሲመጡ ቪዛም እንትን የሚከፈለው በውጭ ጉዳይ ሚኒስቴር ና በእናንተ በኩል ነው እንዴት ነው የማታቆት ምናም ተብለው አላቅም ነው ያሉ አይን ለአይን የተገናኘ የበላ ከእነሱ ጋር አላቅም ነው ያሉ እና በጣም የሚያሳዝን ነገር ነው እውነት ወደ መጨረሻ አሁን እርሱ ያሉበትን ሁኔታ ንገሩን ህይወት እንዴት ነው እንዴት ነው እየኖረ ያሉ ምን ይሰራሉ እኔ አሁን የመጨረሻ መናገረው ነገር ምን አለመሰለ እኔ ህይወት የተጉሰቀው ህይወቴ የተጉሰቀው ነው ለሰባት አመት በጥበቃ ሰርቻለሁ በጥበቃ ጭለማ ነበር ህይወቴ በጭለማ ውስጥ የሚኖር ሰው እኔ ነኝ እዲ እንዳልኩ ጓደኞቼ ሞተዋል ቢያንስ እኔ መጽሐፍ ይችላል ጓደኛዬ እስር ቤት ገብታል ዲጆን ገላ ጓደኛዬ ተደፍራ ከግቢ ውጭ ወጣለች አብራኝ ተማሪ ታሪያ እነዚህ ሰዎች ይህን ውላ በደል በድለውን እኛ እየኖሩ ነው ያሉት እንግዲህ የኢትዮጵያ መንግስት ይፍረድብኛል። እስከ በአሁኑ ሰዓት እኔ ሳትስፋክሽን የሰጠኝ የትምህርት ሚኒስቴር ነው ይህን ያህል ተማሪ መቶ ሀያ ሰባት ተማሪ ስኮላርሽፕ ሰጠን ሲል አሁን በቀደም ለሳ ኤምባይን የመጣው ይሄ ነው መሪ እኛ የምናቀው እነዚህ ግን የእኛን ህይወት እየሸጡ ገንዘብ የሚያገኙ ሰዎች ናቸው የእኛን ህይወት ገደል ከተው ሌላ ሰው የሚልኮ ናቸው በገንዘብ በገንዘብ አይ ለባላት እኔ አሁንም ቢሆን ትምህርት ቤቱ ይጠይቅልኝ የሞራሌን ካሳ 12 ዓመታ የተማርኩበትን ካሳ ደብዳቤ ሰጥቻቸዋለሁ አልመልስም ብሎኛ ደብዳቤ በስነ ስርዓት ጽፌ አስገባ ተብዬ ከኤምባሲው ይሄ ደብዳቤ ሰጥቻቸዋለሁ መልስ አልሰጡኝ ይህን ደብዳቤ ማለት አልፎም ተርፎ አሉኝ ደብዳቤዎች ብዙ ደብዳቤዎች እነዚህ ከትምህርት ቤቱ ያገኘቸው እንትኖች ናቸው እነዚህ ከትምህርት ቤቱ የተሰጠኝ ወረቀቶች ፉትቦል ከትምህርት ቤቱ የተሰጠኝ ወረቀት እነዚህ እነዚህ ሁላ ወረቀቶች ከትምህርት ቤት የተሰጠኝ ነው ትምህርት ቤቱን በአንደኛነት እያስጠራው በእግር ኳስም በሩጫም ትምህርት ቤቱ ከፍ እንዲሉ ለሊሴስ ፎር አይሴስ ከሚባሉ ትምህርት ቤቶች ከፈረንሳይ ከጀርመን ስኩል ከጣሊያን ካልቸር ከኤስዌስ ትምህርት ቤቶች ከፍ እንዲሉ ለትምህርት ቤቱ አስተዋጽኦ ያደርኩ ይሄኛውም ጭምር ይሄ ክሮስ ካንትሪ ነው አዲስ አበባ ዩኒቨርሲቲ ኢንተርናሽናል ዴይ በሚከበርበት ሰዓት የተሰጠኝ ወረቀት ነው ኢንተርናሽናል ደይ ከስምንተኛ ከአስር ትምህርት ቤቶች አንደኛው ጥ የተሰጠኝ ወረቀት ነው ይሄ ይሄ ደግሞ ሲምቦል ማራቶ 204 ላይ የተሰጠኝ ወረቀት ከእጃቸው ሰርተፍኬት ሳስፋይድ የሚል ከግሪክ በኦሎምፒክ ግሪክን ስታዘጋጅ 18ኛ ወጥቼ ከ425 ሯጭ 18ኛ አንጥቼ የተሰጠኝ ወረቀት ነው ይሄኛው ደግሞ ፍራንክ ፎኒ የሚባል ድርጅት አለ ኦዩ ከፍራንክ ፎኒ ማለት ሂልተን ሆቴል አጠገብ ነው ፍራንክ ፎኒ ከፈረንሳይ አሰልጣኝ ከፈረንሳይ አሰልጣኝ እጅ በ204 24 ላይ ፈረንሳይ ስኮል ላይ ዋንጫ በልተን የተሰጠኝ ወረቀት ነው በትምህርት ቤት ግሩፕ ያሸንፈል እነዚህ ወረቀት ለኤምባሲ የሰጠዋቸው የመጨረሻ ስኮላርሲፔል ሊትወሰድ ስትል የመጨረሻ ድሬን ስጡኝ ብዬ ለኒኮሎስ ጋሎኖቭ የሚባል ለካውንስለሩ የሰጠው ደብዳቤ ነው የመጨረሻ የሆቴል ደብዳቤ የሰጠዋ ደብዳቤች እነዚህ ደግሞ ትራንስክሪፕት ነች የተማርኩባት ስኮላር ያመጣውባት ትራንስክሪፕት ውጤት ነች ይሄ ደግሞ ወኪሌ ነው ግሪክ ሀገር የሚገኝ ወኪሌ ስኮላርሽፕ አስመዝግቦኝ እቤቱ ሁለት አመት ሊያኖረኝ ትምህርቴን በስነ ስርዓት እንድከታተል የሁለት አመት ክፍያ ፈጽሞ አስተዋጽኦ ያደረገልኝ ነው ኒኮላውስ ጋር ነው ይሄኛው ደግሞ ኢፔስቴኖስ ቪሎ ይባላል ውክልና ውክልና ወረቀት ነው ሙሉ ውክልና ወረቀት ስታምፕ አለው የዚህ ሰውዬ ውክልና ለእኔ ሙሉ ኔ ሞላልኝ ከናራሸዋለ ከነ ፓስፖርት እንትኖዋለ ሙሉ እንትን ውክል ነው የሞላ ነው ይሄኛው አለ ቬቪዮስ ይባል ይሄ የትምህርት ዛገር ኮሌጅ የተመዘገብኩበት ነው መተምረቱም አለ እዚ ጋ መተምረቱም አለ 2627 ይሄ አለ እነዚህ ናቸው ኤፊደንት ማስረጃዎች ማ አሁን በትክክል ምን ይፈልጋሉ እርስ ከኢትዮጵያ መንግስት ሊሆን ይችላል ከኢትዮጵያ ህዝብ ሊሆን ይችላል ከግሪክ መንግስት ሊሆን ይችላል ከማህበረሰብ ትምህርት ቤቱ ሊሆን ይችላል ከሚመለከተው አካል ሁሉ ምን ይፈልጋሉ በትክክል አዎ ከሚመለከተው አካል እኔ አሁን በጣም ተበድ ያለው ካሳ እንዲከፈለኝ ይፈልጋሉ ከኤምባሲም ሆነ ከትምህርት ሚኒስቴርም ሆነ ከኮሚቴ ከቦርድ ትምህርት ቤቱም ካሳ እንዲከፈለኝ የሞራል ካሳ በቃ እኔ ተምሬ እዚ ሀገር ቀርቻለሁ አስራ ሁለት ዓመት የለፋውበትን እውቀቴ ወስደውብኛል ከጄላ የተሰጠኝ ተማር ተብዬ የተሰጠኝ ወረቀቴን እንኳን ከጄላ ወስዱብኝ ከዚህ በላይ መግደል የለም በሄድኩበት እንኳን ስቴሽኖች ትምህርት ሚኒስቴር ውጭ ጉዳይ ሚኒስቴር ሁሉም መንገድ ላይ የዘጋጉብ ሰው አቅም ስላላቸው እኔ ዳ የሚሄደው በግር ነው የምመጣውን በግር ነው ስለዚህ እኔ ይህ ሁሉ አግያቸዋለሁ ከአራት አመት በላይ ስለዚህ የኢትዮጵያ መንግስት አይቶት ይሄን ነገር የግሪክም ኤምባሲ አይቶት ቦርዱም ተሰብስቦ ወስኑ እኔ ካሳ ማገኝበትን የወደፊት ካሳ ልጆቼም የሆኑ እኔም ተደስቼ የምኖርበትን ዘመን ነው የምፈልገው እኔ በቃ ይሄ ነው የምፈልገው መጨረሻ ሰዓት ላይ የምናገረው አዎ እነዚህ ልጆች ይታዩ እኔ እንደተበደልኩት እነዚህ ልጆች እንዳይበደሉ መንግስት እጁን ይክተት እነዚህ ተማሪዎች ላይ እኛ አልፈናል እነዚህም ልጆች የሚያጋጥማቸው ነገ የእኛን ታሪክ ነው ስለዚህ የሚያረባ ትምህርት እያስተማሯቸው ከሚጎላቸው የግል የመንግስትም ትምህርት ገብቶ መማር ይችላሉ እነዚህ ልጆች አበሾች ናቸዋ ምንም አይነት የግሪክ ዝርያ የላቸው ናቸው መጫወቻ የሚያደርጓቸው ዛሬ ውስን አስተማሪ ሰብስበው የሚያስተምሯቸው ግቢው ሰፊ ነው እንኳን አለ 3500 ተማሪ የሚያስተምርበት ትምህርት ቤት ነው በ20 ና በ15 ተማሪ እያስተማሩ እየደለሉ የልጆቹን ህይወት እየቀሟቸው ነው እንደኛ ስለዚህ መንግስት ይህን ነገር ሰንዝሮ እንዲያድናቸው እነዚህ ልጆች የህይወት መንገዳቸው እንኳ ወደፊት ጥሩ እንዲሆን የሚል አስተሳሰባለኝ አመሰግና።